ዛሬ አንድ አዲስ ዜና ይዘን በዩቲዩብ ቻናላችን ተገናኝተናል። የተወዳችሁ የዩቲዩብ ቻናል ተከታታዮቻችን ቻናላችን ሰብስክራይብ ያደረጋችሁ የተከታተላችሁ አዳዲስ መረጃዎች እንድታገኙ ኮዲዮ እንጠይቃለን። ስፖርት ዞን እንደሚታወቀው በሬዲዮ ፕሮግራማችን የተለያዩ አዳዲስ የሀገር ውስጥ ጉዳዮችን ይዞ ነው ከእናንተ ጋር የሚቆየው። ስለዚህ ያልሰማችኋቸውን የሀገር ቤት ጉዳዮችን በእኛ ቻናል መከታተል ይችላልላችሁ። ዶክመንተሪዎችንም እንዲሁ እየሰራን ወደ እናንተ እናቀርባለን። እናንተ የምትፈልጓቸውን መታሰባቸውን ጥያቄዎችም እንዲሁ እየተቀበልን ወደ እናንተ ማድረሳችን እንቀጥላለን። የዛሬ ጉዳያችን ትኩረት የሚያደርገው የአንድ ትልቅ ታሪክ ያላት አትሌት ሁለተኛ ልጇን በሰላም ተገላግላለች። ይቺ ትልቅ ታሪክ ያላት አትሌት ማን ነች? የተገላገለችው የት ነው? አሁንስ በምን ሁኔታ ላይ ትገኛለች ቢለውን እንደሚከተለው ነግራችኋለሁ። ይቺ አትሌት ጀግናዋ አትሌት ጥሩነሽ ዲባባ ነች። ጥሩነሽ ዲባባ የመጀመሪያ ልጇን እንግዲህ ከአትሌት ስለሽ ስህን ጋር ከተጋባች በኋላ የመጀመሪያ ልጇን ከወለደች በኋላም እንዳውም 2016 ሪዮ ኦሎምፒክን 2012 ለንደን ኦሎምፒክን በብቃት መሮጧ የሚታወቅ ነበረ። ጥሩነሽ ዲባባ ከዚህ ጊዜ በኋላ ሁለተኛ ልጅ ለመውለድ ፍላጎት እንዳላትና ይህንንም ያሰበችበት እንደሆነ ለኢንስታግራም እንዲሁም ደግሞ ለፌስቡክ ተከታታይ የሷ አድናቂዎች ማሳወቋ የሚታወቅ ነበር። እንግዲህ ዛሬ ስፖርት ዞን እንዳገኘው መረጃ ከሆነ አትሌት ጥሩነሽ ዲባባ በአሜሪካ ሜሪላንድ ሁለተኛ ልጇን በሰላም ተገላግላለች። ልጇን ከተገላገለች እንግዲህ አሁን ወደ አንድ ወር ሊጠጋት ነው። 28ኛ ቀኗን ይዛለች ነው የተባለው። ጥሩነሽ ዲባባ እንግዲህ አሜሪካን ሀገር ለምትወልዳለች የሚሉ ጥያቄዎች በተደጋጋሚ ይነሱባታል። ስፖርት ዞን እንዳገኘው መረጃ ከሆነ አሜሪካን ሀገር ልጇን የወለደችበት ዋነኛው ምክንያት ዶክተሯ አሜሪካን ሀገር መገኘቱ ነው ተብሏል። ባለቤቷ ስለሺ ስህንም እዛው ነው የሚገኘው። እህቷም እጅጋየሁ ዲባባ አብራት እንዳለች ነው ያገኘነው መረጃ የሚጠቁመው። መረጃዎችን ስናፈላልግ እንግዲህ ይህንን መረጃ በቅርብ ሆነው ከነገሩን መካከል አሰልጣኟ ሀጂ አዲሎ አንዱ ነው። ሀጂ አዲሎ የዛሬ ሁለት ሳምንት አካባቢ እሷ ጋር ነበርኩ፣ በሰላም ተገላግላለች ወንድ ልጅ ብሏል። እንግዲህ ወንድ ልጅ ከነቃጭሉ ይዛ ብቅ ብላለች። ጥሩነሽ ዲባባ ሁለተኛ ልጇ መሆኑ ነው። ጥሩነሽ ዲባባ በዓለም የአትሌቲክስ ታሪክ ውስጥ ትልቅ ቦታ ያላት አትሌት ነች። በነገራችን ላይ በ5000 ሜትር የርቀቱ ሪከርድ ሆልደር ነች። 5000 ሜትርን ከሷ በላይ ፈጥኖ የሮጠ አትሌት የለም። 11:15 የገባችበት ሰዓት ነው። 5000 ሜትሩን ስትሮጥ አስከትላቸው የገባቻቸው አትሌቶች በሷና በአትሌቶቹ መካከል እንደውም የ 60 እና የ65 ሜትሮች ልዩነት መካከል ፈጥራ ነው ውድድሯን ያጠናቀቀችው የነበረው። በወቅቱ ጥሩነሽ ዲባባ ልዩ አትሌት ያደርጋታል። በ10000 ሜትር ደግሞ 29:42:56 የገባችበት የ10000 ሜትር አራተኛው ፈጣን ሰዓት ነው። ይሄ በዓለም የአትሌቲክስ ታሪክ ውስጥ ማለት ነው። ማራቶንም ደግሞ አምስተኛውን የማራቶን ፈጣን ሰዓት እጇ ላይ ነው ያለው። 2:17:56 የገባችበት ሰዓት ነው። ጥሩነሽ ዲባባ እንግዲህ ለኢትዮጵያ አትሌቲክስ ብዙ ነገሮችን አበርክታለች። ለመጀመሪያ ጊዜ በትልቅ መድረክ ስኬትን ያመጣችው በፓሪስ ዓለም አትሌት ሻምፒዮና ወቅት ነበረ። ጥሩነሽ ዲባባ በወቅቱ ታዲያ ትልቅ አትሌቶች እነ ጋብርኤል አዛቦ በ5000 ሜትር የነገሱበት እነ ብርሃን ያደሬ በውድድሩ ትልቅ ውጤት ያመጣሉ ተብሎ የተጠበቁበት ሰዓት ነበር። ጥሩነሽ ዲባባ ግን አፈትልካ በመውጣት የወርቅ ሜዳሊያ በማግኘት የወርቅ ታሪኳን ያኔ ነበር የጀመረችው። ከዛ በአቴንስ ደግሞ ሜዳሊያ ውስጥ ገብታ አጠናቀቀች። ቤጂንግ ላይ የነበረው ውድድር እንግዲህ ጥሩነሽ ዲባባ ሁለት የወርቅ ሜዳሊያዎችን በአምስት እና በአስር ሺህ ሜትር ማግኘት ቻለች። እንደውም የአምስት ሺህ ሜትር የርቀቱ ሪከርድ ያኔ ነበር ያስመዘገበችው ጥሩነሽ ዲባባ። ከዛ በኋላ እንደሷ ፈጣን ሰዓት ያስመዘገበ አንድም አትሌት አልነበረም። በፈረንጆቹ 2008 በእኛ 2000 ሚሊኒየሙ እንደገባ አካባቢ ከተደገሱ ትልቅ ሰርጎች መካከል አንዱ የጥሩነሽ ዲባባ ሰርግ ነበረ። ጥሩነሽ ዲባባ ከአትሌት ስለሺ ስህን ጋር ስትጋባ
በትልቅ የቴሌቪዥን ጣቢያዎች ሁሉ ይህ የሰርግ ስነ ስርዓት እንዲሁ ላይቭ ስትሪሚንግ ወይም ደግሞ የቀጥታ ሽፋን ማግኘቱ የሚታወቅ ነበር። በወቅቱ ጥርነሽ ዲባባ ለሚዚዎቿና ለሷ የሚሆነውን ልብስ ገዝታ የመጣችው ጣሊያን ሚላን ነበር። ከፍተኛ ገንዘብ እንደወጣበትም ያገኙት መረጃ ይጠቁማል። ጥርነሽ ዲባባ በነገራችን ላይ የዛራ ምርቶችን በጣም ታደንቃለች። ከውድድር በኋላ የሚያስደስትሽ ምንድነው ተብላ ተጠይቃ ባንድ ወቅት የመለሰችው ልብስ መግዛት በጣም ያስደስተኛል ብላለች። በተለይም ደግሞ የዛራ ብራንዶች ምርቶች በጣም ደስ ይሉኛል ብላ ነበር። ሚላንም ሄዳ እንግዲህ የባለቤቷንም የሷንም ልብስ ስትገዛ የመረጠችው ብራንድ ዛራ ብራንድ እንደሆነ ነው አንድ መረጃ ስመለከት ያገኘሁት። እንግዲህ ጥርነሽ ዲባባ ሁለተኛ ልጇን በሰላም ተገላግላ ወደ አገሯ ተመልሳለች ተብሎ ነው የሚጠበቀው። ጥርነሽ ዲባባን እንግዲህ እኛም እንኳን ማርያም ማረች ብለናታል። እቺ ጠንካራ አትሌት ለኢትዮጵያ የሰጠችው ትልቅ ነገር ነው። ወደፊት ደግሞ ልጆቿ የሷን ፈለግ ይተካሉ ተብሎ ይጠበቃል። ያው እንደነሱ ጠንካራ ይሆናሉ አይሆንም የሚለውን ነገር እንግዲህ በሂደት ወደፊት የምንመለከተው ነው የሚሆነው። ጥርነሽ ዲባባ ሁለተኛ ልጇን በሰላም ተገላግላለች።